ቤተሰቦች እንዴት ናችሁ? ዛሬ የሁላችንም አጀንዳ በሆነ ርዕስ ተገናኝተናል። የምንለፋለት ግን ያስቸገረን መፈቀሯን እንዳወቀች ሴት ሁሌ የሚኮራብን እጃችን ውስጥ ሆኖ እንኳን የሚያመልጠን ለማግኘት ልፋት ለማስቀረት ልፋት ገንዘብ የዛሬው አጀንዳችን። የዚህ ቪዲዮ ዓላማ በገንዘብ ጉዳይ ራሳችንን እንድንፈትሽ የቱ ጋር እንዳለን እንድናውቅና ጉድለታችንን እንድንሞላ ነው። በገንዘብ ጉዳይ አስተዋይ መሆን አለብን። አንድ ሰው ስለ ገንዘብ እንዲወራ አይፈልግም። ግን እኮ የሚማረው ለገንዘብ ነው፣ የሚሰራው ለገንዘብ ነው፣ የሚወጣው የሚወርደው ለገንዘብ ነው። ገንዘብ ከሌለ ለምትወዳቸው አትደርስም። የምትወዳቸው ቢታመሙ እንኳን አታሳክማቸው። ህልምህን የምትኖረው ገንዘብ ስትይዝ ነው። ትምህርት ቤት እያለን ከሰውነት አካላችን ጀምሮ እስከማይታዩት ረቂቅ እስከሆኑት ሴሎች፣ ህዋሳቶች ድረስ ተምረናል። ኬሚስትሪ እና ፊዚክስ በጣም መሰረታዊ የሆነ ሐሳቦችን አስተምረውናል። ሂሳብ ላይ ደግሞ ከአልጀብራ እስከ ጂኦሜትሪ እስከ ካልኩለስ ድረስ ፈልጠናል። ግን አንድም ቀን ስለ ገንዘብ አልተማርንም። ገንዘብ እንዴት እንደሚያዝ፣ ምን አይነት አመለካከት፣ ምን አይነት ስትራቴጂ እንደሚያስፈልገን ማንም አልነገረን። ብዙ ነገር እናውቃለን፣ ስለ ገንዘብ ግን አናውቅም። በዚህ ምክንያት ጥሩ ገቢ ቢኖረን እንኳን እጃችን ባዶ ነው። ገቢያችን ወሩን አያሻግረንም። ብዙዎቻችን ስለ ገንዘብ ምንድነው ማድረግ ያለብኝ ብለን እንጨነቃለን። ፈረንጆቹ ከሃይ ስኩል ጀምሮ ተማሪዎቻቸውን ስለ ገንዘብ ለማስተማር እያሰቡ ነው። ምክንያቱም ትልቅ ነገር አበላሽተናል፣ ምክንያቱም ስለ ገንዘብ የማያውቅ ትውልድ ተፈጥሯል ብለው ያስባሉ። አንዳንድ ሰው ስለ ገንዘብ ሲነሳበት ደግሞ ስለ ገንዘብ ማወቅ ምን ያደርጋል፣ ዋናው ብሩን አሳዶ ማግኘት ነው እንጂ ሊል ይችላል። ከዛ አንድ ሁለት የፋይናንስ ቡክ ገለጥ አድርጎ የፋይናንስ መጽሐፍ ሲያነብ አሃ አንተ ለካ እስከ ዛሬ ሲሸወድ ኑሮ ያለው ሊል ይችላል። አዲስ ነገር ያውቃል፣ አዲስ ነገር ያያል። ባህር እየቀዘፍክ መርከብ ላይ ሆነ መርከቡ ቢሰምጥና መዋኘት ካልቻልክ ትሞታለህ። የዚህ ዓለም የትኛውም እውቀት ኖሮ መዋኘት ባለመቻል ብቻ እዛ ባህሩ ሰምጠህ ትቀራለህ። የዚህን ዓለም ባህር የምትዋኘው ስለ ገንዘብ ካወቅ ብዙ ነገር ልታውቅ ትችላለህ። ስለ ገንዘብ ግን ማወቅ አለብህ። ምን አይነት እውቀቶች ነው የሚያስፈልጉ፣ ምን አይነት ስትራቴጂዎች፣ ምን አይነት አመለካከቶች የሚለውን በተቻለን አቅም ቀለል አድርገን እኔ ህይወት ላይ ተግብሬያቸው መፍትሄ የሰጡልኝ የማደንቃቸው የማከብራቸው ሚሊዮነሮች የጻፏቸውን መጽሐፍት ያደረጓቸውን ኢንተርቪዎች አጣቅሰን አሪፍ ሀሳቦችን እናወራለን። አብራችሁ የኢንስፓየር ኢትዮጵያ ቤተሰብ ለመሆንና አዳዲስ ቪዲዮዎችን በፍጥነት እንዲደርሱ የዩቲዩብ ቻናላችንን ሰብስክራይብ በማድረግ ከጎን ያለችውን የደወል ምልክት ይጫኑ። ጠዋት ከአልጋው ሲነሱ ማታ ወደ አልጋው ሲመለሱ የሚያነቃቁ ጥሩ ስሜት የሚፈጥሩ አጫጭር መልእክቶች እንዲደርሱ ከፈለጉ ደግሞ በቴሌግራም አድራሻችን @inspire ኢትዮጵያ ብለው ይቀላቀሉን። ካነቃቂ መልእክቶቹ በተጨማሪ የሚያነቡት መጽሐፍትን ከፈለጉ Google Play Store ውስጥ ገብተው Inspire ኢትዮጵያ ብለው አፕሊኬሽኑን በመጫን የሳይኮሎጂ፣ የስኬት፣ የልብ ወለድ፣ የታሪክና ሌሎችም አይነት መጽሐፍቶችን በነጻ አፕሊኬሽናችን ውስጥ ገብተው ማንበብ ይችላሉ። ቤተሰባችን ስለሆኑ እናመሰግናለን። የመጀመሪያው በገንዘብ ጉዳይ አስተዋይ የሚያደርግህ ያለህበትን ወቅ። አሁን ምን አይነት የገንዘብ ደረጃ ላይ ነህ? ምን ያህል ገንዘብ አለህ ወይስ እዳ ላይ ነህ? ስንት እዳ አለብህ? የወር ገቢህ ምን ያህል ነው? የተጣራ ገቢ ንግድ ላይ ከሆንክ በአማካኝ በወር ምን ያህል ታስገባለህ? አየህ፣ ያለህበትን ስታውቅ የሆነ ቦታ ደርሳለሁ ብትል እንኳን ያምርብሃል። ምክንያቱም ሪፈረንስ አለ፣ መነሻ አለ። ከዚህ ተነስቼ ወደዚህ ደርሳለሁ ትላለህ። አንዳንድ ሰዎች የህይወታቸውን ማርሽ የሚቀይሩት ከባድ ጊዜያት ሲመጡ። በጣም የሚወዷቸው ሰዎች ሲታመሙ ለካ እስከ ዛሬ እየሰራው አልነበረም፣ ገንዘብ ስበትን ነበር፣ ስቀልድ ነበር ይላሉ። ከጓደኞቻቸው አንሰው ራሳቸውን ሲያገኙት እኔ ግን የቱ ጋር ነበርኩ? ምን ሳደርግ ነበር ይላሉ። እንደዚህ አይነት ጥያቄ የሚጠይቁት ከባድ ጊዜያት ሲመጡ ነው። አንተ ግን ያ ጊዜ እስኪመጣ አትጠብቅ። አሁን ንቃ፣ ያለህበትን ወቅ። ምኑ ጋር ነው ያለኸው?
ምን እየሰራ ነው? በትዝታ መኖራቁ ድሮ ከሚሉ ሰዎች ጋር አጥቷል። እኛ እኮ በደና ጊዜ በላ ነው ጠጣ ነው። ድሮ በጉን በሁለት ብር ገዝተን የበጉን ቆዳ 5 ብር ሸጠንና ተርፍ ነበር ከሚሉ ሰዎች ጋር አጥቷል። በትዝታ መኖራቁ አንዳንድ ሰዎች ቶ ሩቃት ሂድ በለውጥ እንኳን ዘይቱ እኮ እንዲ ነበር እንዴ አሁን እኮ ስንት እንደገባ ከሚሉ ጋር አጥቷል። በትዝታ መኖራቁ ዴል ካርኔጊ የሞተኑ ሻ ማንንም እንደማይደበድብ አወቂ ለናል። ሞቷል ያ ጊዜ አልፏል አትመልሰውም። ሁኔታዎችን መቀየር አትችልም። ያ ኑሮ ርካሽ የነበረበትን ጊዜ ልትመልሰው አትችልም። አንዳንድ ሰው ይሄን ሲሰማ ነበር ጥሩ ገንዘብ ነበር ለሰው አበድሬ ካዱኝ ቢዝነሱስ ገብቼ ከሰርኩ ሊል ይችላል። እሱን ሁሉ እርሳው እውነት ነፃ ያወጣሃል ያለህበትን ተቀበል። ምን ያህል ገንዘብ አለ? በቃ እዳ ውስጥም ከሆንክ እዳ ምን ያህል ነው? ባንክ ውስጥም ትገቢያለ የወር ገቢ ስንት ነው? እሱን ወቀው ያኔ በገንዘብ ለመቀየር ራሱ ይመጫል። ትራክ አድርገው ገቢህን እወቀው። ሁለተኛው የገንዘብ ቅድ አዘጋጅ ይባላል። ያለህበትን ካወቅ ከተቀበልከው አሁን ወዴት መድረስ እንደምትፈልግ ስለ ነገ የገንዘብ መዳረሻ ማሰብና ማቀድ ጀምር። የምታቀደውም የምታስበውም ወረቀት ላይ መሆን አለበት። ብዙ ጊዜ እንዲህ መሆን ፈልጋለሁ እንደዚህ ማሳካት ፈልጋለሁ እንላለን እንጂ ይሄን ያህል ገቢ እንዲኖረኝ ይሄን ያህል ተቀማጭ እንዲኖረኝ አንልም። አሁን ግን ማለት አለብን ምን ያህል ገቢ ነው በወር እንድታስገባ የምትፈልገው? ምን ያህል ተቀማጭ ነው እንዲኖርህ የምትፈልገው? አየህ ጥቃቀኑን ሁሉ ማቀድ አለብን። የገንዘብ ነፃነት የሚኖርህ መቼ ነው? የገንዘብ ነፃነት ማለት አንተ ያስቀመጥከው ገንዘብ ስራ ብትሰራም ባትሰራም የሚያኖርበት ደረጃ ላይ ሲደርስ ማለት ነው። ጥሩ ተቀማጭ ስላለ ትኖራለህ ያስቀመጥከው ገንዘብ። መቼ ነው እዛ ስቴጅ ላይ የምትደርሰው? ከ10 አመት በኋላ ነው? ከ5 አመት በኋላ ነው? ከ15 አመት በኋላ ነው? ከ20 አመት በኋላ ነው? ካሁን ጀምሮ አስበው። አየህ ጥቃቀኑ ነገር ላይ መጨነቅ አለብህ። መቼም ታውቃላችሁ ለመዝናናት እኮ እቅድ የምናወጣው ጥቃቀኑ ድረስ ነው። የምንለብሰው አይቀርን የምንበላው አይቀርን መቼ እንደምንነሳ ስንት ሰዓት እንደምንወጣ የት ቦታ እንደምንሄድ በምን አይነት ሁኔታ እንደምናሳልፈው ስንት ገንዘብ እንደምናወጣ ሁሉ እናቀዳለን። ለመዝናናት ለመኖርስ መቼ ነው ማቀድ የምንጀምረው ታዲያ? የረጅም ጊዜ አውጣ ባጭር ጊዜ ስለመቅደም ትልቅ ገንዘብ ስለማስቀመጥ አታስብ። የረጅም ርቀት ሐሳብ ይኑርህ። የ100 ሜትር ሯጭ አትሁን። የ100 ሜትር ሯጭ በሰከንድ ውስጥ ሮጦ አፈትልኮ ከወጣ በኋላ ይደክምና ያቆማል። በገንዘብ ማራቶኒስት መሆን አለብህ። ረጅም ርቀት ማሰብ አለብህ። በረጅም ጊዜ ሂደት ትልቅ ተቀማጭ አስቀምጣለሁ በል፣ በፍጥነት ተሰበስባለሁ አትበል። እንደውም ምድራችን ላይ በጣም ከሚከበሩ በኢንቨስትመንት በጣም ምርጥ መጽሐፍ ነው ከሚባሉ በተለይ ዋረን በፊት የኔን ህይወት ቀይሮታል ይሄን የሚያክል መጽሐፍ የሚሉለት መጽሐፍ አለ። ዘ ኢንተለጀንት ኢንቨስተር የሚል የቤንጃሚን ግራሃም መጽሐፍ እና ዛ መጽሐፍ ላይ በጣም ብዙ ሐሳቦች አሉ። ግን 3 ነገሮችን በደንብ አድርጎ ያነሳል። ቤንጃሚን ግራሃም እንዲህ ይለናል፣ አንደኛ የተጋነነ ትርፍ አትፈልግ፣ የረጅም ጊዜ ዓላማ ይኑር። ሁለተኛ ሚስተር ማርኬትን አትመነው፣ ገበያ አይታመንም ተለዋዋጭ ነው። እሱ ሲገላበጥ አንተ መገላበጥ የለብህም፣ የራስህ አቋም ያስፈልግሃል ይላል። ሶስተኛው የራስህ የገንዘብ ህግ ያስፈልግሃል። መቼም የማትሽረው አቋምህ የሆንክለት የምትቆምለት የምትኖርለት የገንዘብ ህግ ያስፈልግሃል ይለናል። ይህን ሁሉ ግን የምታደርገው እቅድ ካለ ነው። የረጅም ጊዜ የገንዘብ እቅድ፣ የአጭር ጊዜ የገንዘብ እቅድ ብለህ አስቀምጥ። የወር ገቢህን ተቀማጭህን ሁሉ አቅድ። ሶስተኛው በገንዘብ ጉዳይ በጣም አስተዋይ ስኬታማ የሚያደርግህ ከአንተ የተሻለ ሰው መስማት ነው። አንዳንዴ በጣም ለውሳኔ የምትቸገርባቸው ወቅቶች አሉ። ገንዘቡ እጅ ላይ ይኖራል፣ ምን ልስራ፣ ምን አይነት ቢዝነስ ላይ ኢንቨስት ላድርግ፣ ምን ላድርግበት፣ ይሄን ነገር እንዴት አድርጌ በደንብ ላስቀምጥ ብለህ ለመወሰን የምትቸገርባቸው ወቅቶች አሉ። በገንዘብ ጉዳይ የተለያዩ እና በእንደዚህ አይነት ወቅቶች ላይ ካንተ በ5-10 እጥፍ የተሻለ ሰው ማማከር አለብህ። በገንዘብ ካንተ አሁን ካለህበት 5-10 እጥፍ ተቀማጭ ያለው ሰው ትልቅ ደረጃ የደረሰ ሰው ማማከር አለበት። ለምን? አሁን አንተ የደረስክበትን እሱ የሆነ ጊዜ አልፎታል፣ የሆነ ጊዜ ገጥሞት ነበር። ስለዚህ እንደዚህ አይነት ሰዎች አማከር። ብዙ ሰው ግን
ጓደኛውን ቤተሰቦቹን ያማክርና እነሱ ያሉትን ሰምቶ እና ስሜቱን ጨምሮበት ያደርጋል። ከዛ ቆይቶ ነው የሚማረው ሲከስር ነው የሚማረው ወይኔ እንዲባል አደረግ ይላል። የተሻለ ሰው መስማት አለበት በተለይ ውሳኔዎች ላይ ከባባድ ውሳኔዎች ላይ ካንተ የተሻለ ሰው አማክር። ምክንያቱም የሱ ልምድ የሱ ጥበብ የሱ የገንዘብ ብስለት አንተን ይጠቅማል። ሁሌም እንደምንለው ቻይኖች ስለመንገዱ ማወቅ ከፈለክ ከመንገዱ የሚመለሱትን ሰዎች ጠይቃቸው ይላሉ። ካንተ የሚሻል ሰው ስማ ካንተ የሚሻል ሰው ጠይቅ ያኔ ለውሳኔ ይመቻል። እኔ ሁለቱንም አድርጌው አውቃለሁ። ጓደኞቼን ኩዮቼን ከኔ ብዙ የማይሻሉ ሰዎችን አማክሬ የወሰንኩት ውሳኔና ከኔ በብዙ ጥፍ የሚሻሉ ሰዎችን የወሰንኩት ውሳኔ የሰጡኝ ለውጥ ይለያያል። ምክራቸው ራሱ ይለያያል። ለምን ያለፈበትና ያላለፈበት ሲመክርህ እኩል አይደለም። አንዱ በስሜት ነው አንዱ በመክንያት ነው አንዱ ያውቀዋል በመስለት ነው አንዱ እንዲህ ብታደርግ ላንተ ጥሩ ስለምመኝልህ ብሎ ነው የሚነግረህ። ካንተ የሚሻሉ ሰዎችን ስማ። አራተኛው የገንዘብ ህይወትህን በጣም ልዩ አድርጎ የሚያሻሽለው እቁብ ግባ። ሁለት አይነት እቁብ አለ በነገራችን ላይ፣ ከሰዎች ጋር የምትገባውና ከራስ ጋር የምትገባው። ያው ከሰዎች ጋር የምትገባው የተለመደ ነው እኛም ሀገር በተለይ ንግድ ላይ ከሆንክ እጅ ላይ ቶሎ ቶሎ በየቀኑ ብር የሚመጣ ከሆነ እጅ ላይ ከመቀመጥ ከመታጠፋው ለሆነ ነገር ከመታደርገው እቁብ ብትለው ይጠራቀማል በሚል ኮንሰፕት ትልቅ ገንዘብ ልትሰራበት ይችላል። ግን አንዳንድ ጊዜ አንተ በሳምንት ወይ በወር ከሆነ ገቢውን መታስገባው ከራስ ጋር እቁብ መግባት ይችላል። ምን አይነት ነው ሱልትሉ ትችላላችሁ። ለምሳሌ እኔ በዚህ 10 ወር ውስጥ 50,000 ብር ማስቀመጥ ፈልጋለሁ በወር 5,000 አስቀምጣለሁ ካልክ እቁብ እንደሚጥል ሰው ሆነ ዲሲፕሊን ዶነ 5,000 ትጥላል። 50,000 እስኪሞላ ማለት ነው በአስር ወር። ይሄ ለራስ የምትገባው እቁብ ነው። ዲሲፕሊን ይጠይቃል ታደርጓለህ። ልክ 50,000 ስትሞላ ራስን ትሸልማለህ። በቃ እኔ በጣም ጀግና ነኝ 50,000 ያደረስኩት ብለ ራስን የሆነ ነገር ትሸልማለህ። ከዛ ሌላ ሪካርድ ታዘጋጃለህ። አሁን ደግሞ 50,000 አሁን ደግሞ 100,000 አሁን ደግሞ እንደዚህ በአቅምህ ማለት ነው። ከትንሹም ልትነሳ ትችላለህ በአቅምህ ከትልቁም ልትነሳ ትችላለህ። ምን ይሆናል መጨረሻ ላይ የራስን ሪከርድ በበጣጠስከው ቁጥር ገንዘብ መሆኑ ያቆምና የቁጥር ጨዋታ ይሆናል። እንደውም ቶኒ ሮቢንስ ማኒ ማስተር ዘ ጌም በሚለው መጽሐፉ እንደዚህ ይላል፣ ገንዘብ ማለት ጨዋታ ነው። ለማሸነፍ ያቀድክ ካልሆነ በተዘዋዋሪ ለመሸነፍ ያቀድክ ነው ይለናል። በቃ እንደ ጌም ማየት ጀምራለህ። ከራስ ጋር ፉክክር ውስጥ ትገባለህ፣ እልህ ውስጥ ትገባለህ። ዋረን በፌትስ ምን ይላሉ፣ ለኔ ገንዘብ ማስቀመጥ ማለት ጌም ነው። እና ብዙ ሰዎች ገንዘብህን ለምን አትሰጥም ሲሉኝ እናደዳለሁ። ጌሙን ተሸነፍላችሁ ያሉኝ ይመስለኛል። ጨዋታውን ተሸነፍላችሁ ያሉኝ ይመስለኛል። ጨዋታው እኮ ማንበብ፣ መጣር፣ ገንዘብ ማስቀመጥ፣ የገንዘብ ዕውቀትን ማሳደግ የሚጠይቅ ነው። ይሄ ደግሞ ለሁሉም ሰው ክፍት ነው፣ ለሁሉም ሰው እኩል ነው ይሉናል። ስለዚህ ከራስ ጋር እቁብ ግባና የመኒን የገንዘብን ጨዋታ ጀምረው። አምስተኛው በገንዘብ ጉዳይ አስተዋይ የሚያደርግህ ጠቢብ የሚያደርግህ የገንዘብ ዕውቀትህን አሳድግ ነው። አንድ ሰው ኢንጂነር መሆን ቢፈልግ ምን ያድርግ ብላችሁ፣ ኢንጂነሪንግ ይማራ ኢንጂነሪንግ ያጥና ነው የምትሉኝ። ነርስ መሆን ይፈልጋል ምን ያድርግ ብላችሁ፣ ነርሲንግ ይማር ነርሲንግ ያጥና ትላላችሁ። የገንዘብ ነፃነት እንዲኖረው አንድ ሰው ምን ያድርግ ከተባለ ስለ ገንዘብ ማወቅ፣ ስለ ገንዘብ ማንበብ መመርመር ነው ያለበት ነው የምትሉኝ መቼም። ስለዚህ ሁልጊዜም ባለንበት መቆም የለብንም፣ ሁሌም በእውቀት ማደግ አለብን። የብዙዎቻችን ችግር ገንዘቡን ማምጣት አይደለም ማስቀረት ነው። ያስቀረነው ደግሞ ሌላ ወልዶ እንዲመጣ ማድረግ ነው ትልቁ ችግር። ይሄ ደግሞ እውቀት ይጠይቃል። ገንዘብ ማለት የጦር ሰራዊት ነው። መቼም ታውቃላችሁ የጦር ሰራዊት ወደ ጦርነት ሲሄድ ሌሎች ወታደሮችን ማርኮ ማምጣት አለበት፣ መማረክ የለበትም። ገንዘብም እንደዛ ነው። ከኪስህ ያወጣኸው ገንዘብ ሌላ ገንዘብ ማርኮ ደብል ሆኖ ጨምሮ መምጣት አለበት። ይሄ ደግሞ በቀላል የሚሰራ አይደለም። ስትራቴጂ ያስፈልጓል፣ ኢንተለጀንስ ያስፈልጓል፣ በጣም የሚገርም አስተውሎት ጥበብ ይጠይቃል። ይሄ ደግሞ በማንበብ በህይወት ልምድ የሚመጣ ነው። እንደ ሞኝ መሆን የለብህም፣ ከራስ ስህተት መማር የለብህም። ሞኝ ለሁሉም ጥያቄ ይመልሳል፣ ብልጥ ግን ከሰው ይማራል። ካንተ ከተሻሉ በዚህ ጉዳይ በገንዘብ ጉዳይ ትልቅ ቦታ የደረሱ ሰዎችን ስማ፣ የነሱን መጽሐፍ አንብብ፣
አስተዋይ ያደርጋል። ብዙ ጊዜ ዋጋ የምንከፍለው ጊዜያዊ ደስታ ለሚሰጡን ነገሮች ነው። መቼም በጣም የምትወደውን ተከታታይ ፊልም ለማየት እኮ ብዙ ዋጋ ተከፍላለህ። የባንክ አካውንት ላይ ግን ምንም አልጨመረልህም። አየህ፣ ስለ ገንዘብ ማንበብ፣ ስለ ገንዘብ ቪዲዮ ማየት እንደ ፊልሙ ላያዝናና ላያስቅ እንደው ልብህን አንጠልጥሎት ላትጨርሰው ትችላለህ። ግን ህይወትህን በሂደት ውስጥ ከፍ ያደርጋል። አየህ፣ ለዛ ነው ቀላሉን ካደረክ ህይወት ከብዳለች፣ ከባዱን ካደረክ ግን ህይወት ቀላል ትሆናለች የሚባለው። ከባዱ ስለ ገንዘብ ዕውቀትህን ማሳደግ ነው። ከባዱን አድርግ። ስድስተኛው ህግ ይኑርህ ከዛ ደግሞ አክብረው ይባላል። በገንዘብ ከፍ ማለት የሚፈልግ ሰው የራሱ የገንዘብ ህግ ያስፈልገዋል። አየህ፣ መተዳደሪያ ደንብ ሊያስፈልግህ ይችላል። ምን ያህል ገንዘብ ነው የምታስቀምጠው ከምታገኘው ላይ? ስንት ፐርሰንት? 10% ነው? 20% ነው? 40% ነው? ለህግ መታመን አለብን። ህግህን ካወጣኸው በኋላ ምድር ከፍ ሰማይ ዝቅ ቢል ከዛ ህግ አትነቃነቅ፣ ካገኘኸው ላይ ታስቀምጣለህ። ጂም ሮን የሀብታምና የድሃ ልዩነት አንዱ ህግ አለው አንዱ ህግ የለውም ይላል። ሀብታሞች ገንዘብ ሲያገኙ መጀመሪያ ስለሚያስቀምጡት ያቅዳሉ፣ ከዛ የተረፋቸውን ያጠፉታል። ድሆች ደግሞ ያገኙትን መጀመሪያ ያጠፉታል፣ የተረፋቸውን ያስቀምጣሉ ይለናል። ልዩነቱ መተዳደሪያ ህግ ነው። መተዳደሪያ ህግ እንዲኖርህ ገቢ ትልቅ መሆን አይጠበቅበትም። አንድ ሀገር ህገ መንግስት እንዲኖረው 10 ሚሊዮን ህዝብ ይኑረው 100 ሺህ ይኑረው የሚባል ህግ የለም። ህዝብ ካለ መሬት ካለ መተዳደሪያ ህግ ያስፈልጋል። አንተም የገንዘብ ህይወት ላይ ትልቅ ቦታ ስለመድረስ የምታስብ ከሆነ መቼም የማትቀይረው የማትነቀንቀው ህግ ያስፈልጋል። ይህን ያህሉ ይቀመጣል ይቀመጣል ትላለህ። አየህ፣ ስሜት አይነዳህም፣ ያየኸውን ሁሉ አትገዛም፣ ሰዎች በአንተ ህይወት ጣልቃ አይገቡም። እንደዚህ ብትሰራ እኮ እንደዚች አይነት ቢዝነስ ብለው በአጭሩ አያስቀሩህም። ህግ አለ። ሰባተኛው የሚያስፈልግህንና የምትፈልገውን ለይ ይባላል። አንዳንድ ሰው ከሰውነት ክፍልህ በጣም የሚያስፈልግህ የቱ ነው ቢባል አይኔ፣ እጄ፣ እግሬ ሊል ይችላል። አየህ፣ ግን ያለ አይንህ መኖር ትችላለህ፣ ያለ እጅህም ያለ እግርህም መኖር ትችላለህ። የሚያስፈልግህ ግን የማትጠቅሳቸው የሰውነት ክፍሎች አሉ። ጣፊያ ከሌለህ አትኖርም። ግን ማንም ሰው ጣፊያ አይልም። በገንዘብ ህይወት አንተ የምትፈልገው ነገር ሊኖር ይችላል። አንተ የምትፈልገው በጣም ዘመናዊ ሞዴል ያለው ስልክ ሊሆን ይችላል። አዲስ ፋሽን ልትለብስ ትችላለህ፣ ሊያምርህ ይችላል። ግን አያስፈልግህም። የምትፈልገው ሁሉ ያስፈልግሃል ማለት አይደለም። አየህ፣ በገንዘብ ጉዳይ ከስሜት የጸዳ መሆን አለብህ። ምክንያታዊ መሆን አለብህ። ጊዜው ሲሄድ አመት ሲቆይ ዋጋቸው የሚቀንሱ ነገሮች ላይ ገንዘብህን አታጥፋ። ዛሬ ገዝተሃቸው የዛሬ አመት በጣም ዋጋቸው የሚወርዱ ነገሮች ላይ ለምን ገንዘብ ታጠፋለህ? አንዳንድ ሰው በጣም ወሳኝ ነገሮች ላይ ማውጣት አይፈልግም። የሚያስፈልጉት ነገሮች ላይ ማስተር ስለመማር ወይ ኮርስ ለመውሰድ ገንዘቡን ረረረ በጣም ትልቅ ብር ነው ይልና ማታ ሲዝናና የሚያጠፋው ግን ከዛ ሊበልጥ ይችላል። አየህ፣ ይሄ ነው ልዩነቱ። የምትፈልገውንና የሚያስፈልግህን መለየት አለብህ። ስለፈለክ ብቻ አታድርግ። ስምንተኛውና የመጨረሻው በገንዘብ ህይወትህ ውስጥ ከላይ የዘረዘርናቸውን ነገሮች ሁሉ አድርገህ እንዳታቆም፣ ጀምረህ እንዳታቆማቸው፣ እንድታሳካቸው ለምንህን ማወቅ አለብህ። አየህ፣ አንዳንድ ጊዜ የሚያበረታ ነዳጅ የሚሆን ምክንያት ያስፈልግሃል። ጀምረህ እንዳታቆም ማለት ነው። ሰዎች ምክንያት ሲኖራቸው ለምናቸውን ሲያውቁ ማሰብ እንኳን የሚከብዱ ነገሮችን ያሳካሉ። አየህ፣ ቁጭ በልና ለምንድን ነው ይህን ያህል የወር ገቢ እንዲኖረኝ የፈለግኩት? ለምንድን ነው በአመት እንደዚህ አይነት ገቢ ማግኘት የፈለግኩት? በልና ለምንህን ዘርዝረው። ለቤተሰቦች ልደርስላቸው፣ ለምወዳቸው ይህን ይሄ ላደርግ ስለምፈልግ፣ እኔ በጣም ደስተኛ የተረጋጋ ህይወት እንዲኖረኝ፣ ቤተ ክርስቲያን መስጊድ ልሰራ ልገነባ፣ ለተቸገሩ ሰዎች ልረዳ። በጣም ብዙ ምክንያቶችን ልጠራ ትችላለህ። ደምህን ያሞቀዋል፣ እንድትቀየር ያደርግሃል። የማይበርድ ፍላጎት ውስጥ ይቀጣጠላል። ይህን ሳላደርግማ አላቆምም ትላለህ። ሰዎች ምክንያት ሲኖራቸው፣ አላማ ሲኖራቸው ብዙ ነገር ይቀይራሉ። በቂ ምክንያት ሲኖርህ ሙሉ አቅምህን ትጠቀማለህ። እስከ ዛሬ አስበህ የማታውቃቸውን ሀሳቦች ሁሉ ብልጭ ይሉልሃል። እንዴ እንዲህ ብታደርግ እኮ የገንዘብ ህይወትን ትቀይራለህ፣ እጥፍ ታደርጓለህ ገቢህን፣ እንዲህ ስራ፣ እንዲህ ተማር ይልሃል ውስጥ አላማ ሲኖርህ።
አንዳንዴ በጣም ያስፈልገኛል ብለ ራስን ቆስ ተስጨንቀው ብዙም ይገራርሙ ሐሳቦች መተውልህ ያቃሉ። ለምን አይምሮ አርጀንት ስቴት ውስጥ ገብቷል? ሴንስ ኦፍ አርጀንሲ የሚባል ይሄ የችኮላ ያስፈልገኛል የሚል ጥማት ሲኖር ብዙ ነገር ትቀይራለህ። አላማ በጣም ወሳኝ ነው። ለምንህን ምክንያትህን ካወቅ ከላይ የዘረዘርናቸው የገንዘብ ስትራቴጂዎች የፈለከውን ህይወት ላይ ከተገበርክ ብዙ ነገር ትቀይራለህ። ቤተሰቦች ከዘረዘርኩላችሁ የገንዘብ ህይወታችንን በገንዘብ ብልህ የሚያደርጉን አስተዋይ የሚያደርጉን መፍትሄዎች ስትሰሙ የትኛውን ተመቻችሁ? የትኛውን ወደዳችሁት? እኔ ህይወት ላይ የሆነ ነገር ይጨምራል ያላችሁት ከስምንቱ መፍትሄዎች መካከል የትኛውን ስትሰሙ ኮመንት አድርጉልኝ፣ አነባዋለሁ። እስከ መጨረሻው አብራችሁ ስለቆያችሁ ስለምትከታተሉ በጣም አድርጌ አመሰግናለሁ።